متانا انت اندزي قالكات انچم تفوشالش للجيش ملكام يهونال قالكات يميغرمو لرجم غيزي لرجم عمت يا انجت كانسر بشتا تمامي نبرج دم نو مياسقمطات بتام تسقايالش بتام تچنقالش يا اغزيابير سو براي متو كتناغرن غيزي بوحالالش جا يميوردوم دم قومه تفوشالو جيتانا مسكنو تلالش جيتانا مسكنو الله ሁለተኛ ያልከው ላንቺም ለልጅሽም ነው ልጇ የትምርት ድል ማግኘት ተፈልግ ነበር ተመክርት መክርም ቢያላት አንተ ከተናገርከ በኋላ ግን የልጅም ጉዳይ ተቀይሯል እኔም ከአንጀት ካንሰር ተፈውሻለሁ ጌታን አመስግኑልኝ ያለች ነው አምሳሉ አበረ ባላለው ባለፈው በ8 ኮንፈረንስ እዚህ በጀመረ ቀን እዚህ ገስታውስ ገብቼ ነበር አባቴን ደግፈ ይዤ ነበርና ጸለይክልን አባቴን እንጀራ አባቴን ነው ይዤ መጣሁት ያባ አባቴ ደሞ ዋና ወላጄ በካንሰር ታሞ ረጅም ሰዓት ቆይቶ በጣም አሳክመን አሳክመን አቅቶን ባህላዊ መድኃኒት እየተጠቀመ ነበር ካንሰር መድኃኒት ይሆናል ተብሎ ተቀምጦ ነበር ተስፋ ተቆርጦ ሞት ነው እየተጠበቀበቃለው ማለት ይቻላል ወዳው እንደመጣው ዮሐንስ አንደረማን ነው በላይ አባቴን ተረዛ ወላጄ እዚ ደሞ ለመጣው ሰላም ይሆናል በላይ ጸለይክልኝ ለነም ትቀባለ ድህአቶንም በላይ አሰጋም ድህአቶንም በላይ ጸለይክልኝ በዛን ሰዓት ጀምሮ መዳንቱን ለወላጄ አባ እዚ ለእንጀራ አባቴ መዳንቱን አቋረጥኩ መዳንቱ ሲቋረጥ በፊት የልብ ኬዝ ያለበት ደም ግፊት ያለበትና ሰውነቱን ያዛብጠው ነበር ከዛን ቀን ጀምሮ ሰላም ነው እዛ ደሞ ከዛን ከጸለ ሰዓት ጀምሮ የወላጅ አባቴ ደሞ ከዛን ቀን ጀምሮ ለውጣየኝ ይሄው አዋራው እንዲ አባ የእግዚአብሔር ሰው ጸልዮልኝ አለ እንዲ ሲሚን ጠርቶ ጸልዮልናል በቃ እንደ ዳንክ መናልኩት ከዛን ጀምሮ እየተንቀሳቀሰ በሰላም እየተንቀሳቀሰ ነው አለ ጌታን አመስግኖለት ሰይ ኢየሱስ ጌታም ይያለ ያለው እንደዚህ ነው ቆይ እርግጠኛ ሆኜ ምነግራችሁ ካንሰር ቀላል በሽታ ነው እንዴ አዋሳ ቀላል በሽታ ነው እሱ የተናገረ ያለው አባቴ ከልብ ኬዝ የእንጀራ አባቴ ደግሞ ከልብ የእንጀራ አባቴ ከልብ ኬዝ ኖርማል አባቴ ከካንሰር ተፈወሰ ነው የሚለው ከካንሰር በላይ ታምራት ከልብ ኬዝ በላይ ታምራት የለም ያልቀለለበት ሰው ካለ ቆሞ በእግሩ ለጌታ የማያቋርጥ ልልታ ጭብጨባ ያመጣ ቦታ ነበር መሬት ነበር የሚገባት ቤት ለረጅም ጊዜ የራሷ የሆኑ ቤተሰቦች ለአራት አመት አስለቀሰዋታል የሚገርመው አንተ ጋር መጣች አንተ እንደዚህ አልካት ወደ እጅ ሲገባ ያለው አልካት ሁሉ ነገር አልቆ ካርታና ፕላኑ ይሄው ቤቱ ወደ እጁ አገብቷል ደስ ያለው ለጌታ ያጨበጨባል የሱ እንደዚህ ያለኝ ምናልባት የዛሬ ሳምንት መታስተውሱ ከሆነ ኤንግቢ ሲረብሽ የነበረ ልጅ ነበር ታስተውሳላችሁ ከሰው ጋር እየተደባደበ ሲያስቸግር የነበረው ያ ልጅ አይምሮ ተፈውሶ ነፃ ሆኖ ዛሬ መጥቷል አዋሳ ቆማቹ ለጌታ ልልታ ጭብጨባ አምጡ እስቲ እሺ እቺ ደግሞ ብላቴና ልጅ አለቻት የሚገርመው ሞተች ለሊት ላይ ሞተች ተጨንቀው ይያለ ከዚህ የወሰደችው ዘይትና ውሃ ነበር ከባለቤቷ እጅ የሞተችውን ተቀበለችና ውሃውን አደረገች ዘይቱን አደረገች ጸለየች ወዲያው የሞተችው ብላቴና ተነሳች ጌታን አመስግነው እስቲ ናይዚጋ እሺ እቺ ደግሞ እቴ ግፊትና ስኳር ያማታል በጣም ተጨነቃለች በጣም ተሰቃያለች መጣች ገስታው ሳንተ ጋር ጸለይክላት እግዚአብሔር አዋጅ ገልብጧል ጌታን አመስግነውላት እሺ ኤ ወንድሜ ደግሞ ባለቤቱ የሥራ በር ተከፈተላት ያ ብቻም አይደለም የተጸለየበት ውሃ ይጀርኩኝ ቤት ውስጥ ከኩላሊት ከብዙ አይነት በሽታ ብዙ ሰው ተፈውሷል ይላል ጌታን አመስግነውላት ኤ ወንድሜ ደግሞ እንደዚህ ለኛል አንደበቴ ተዘጋ ማውራት አቃተኝ መናገር አልቻልኩም ማለ የሚገርመው የተጸለየበት ዘይት ነበረ ቤት ይሄንን ዘይት ሰጡኝ ለረጅም ጊዜ የማልናገርበት አፌ ላይ ዘይቱን ተቀባውኝ ከተቀባው በኋላ ወዲያው መናገር ጀመርኩኝ ይላል ጌታን አመስግኑለት እስቲ
እጂቴን እዚህ ትላልች የሚገርመው ልጅ ነበርኝ አንድ ከወለድኩኝ በኋላ ያ ልጅ ካለፈ በኋላ አረገዝኩኝ እና ጨነገፈብኝ ከዛ በኋላ ልጅ ፈልጋለሁ ወደ 4 አመት የሚሆን ልጅ አላገኘሁም የሚገርመው ሐዋርያው ጋር መጣዋለች የእግዚአብሔር ሰው ጸለየልኝ አሜን ብዬ ሄድኩኝ የሚያስገርም ቆንጆ ወንድ ልጅ እግዚአብሔር ሰጥቶኛል ትላልች ጌታን አመስግኑ ወገቤን የእህቴም ወገቧን ያማት ነበር በጣም ተሰቃይ ነበር ከዛ ጸሎት በኋላ እህቴም ተፈውሳለች ይያለች ነው ጌታን አመስግኑ እስቲ ኢየሱስ ጌታ ነው የሚገርመው አሁን ምታስተውሱ ከሆነ አንድን እናት እዛ ጋ ፎቶ አንስታ መከላከያ አልሞተም ልጅ ሲል ነበር አሁን ሰምታችኋል እዚህ ጋር ስትሮጥ የነበረችው ሴት የሚገርመው እቺን ሺ ሴት የጓደኛዋ ልጅ መከላከያ ነው ሄዶ 10 አመት ከአምስት ወር የሚባል ከቤተሰብ ጠፍቷል ሞቷል የሚል ዜና ወደ ቤታቸው መጥቷል ብዙ ነገር ተልኮላቸዋል ግን አንተ ጋር መጣች አንተ እንደዚህ አልክም አልሞተም በህይወት ይመጣል አልካት ሞቷል ተብሎ ለ10 አመት ተስፋ የተቆረጠበት እስከ ቤት ድረስ እየተራመደ መጣ አረ ቆማቹ ለጌታ ክብር የታልስ የብዙ ሰዎች ቤት እየፈረሰ ነው እና የብዙ ሰው ቤት እየፈረሰ ከኛ ቤት ጋር ወደ 3 4 ቤት ቀረ እና ቀጣይ ተረኞች እናንተ ናችሁ ተዘጋጁ በተባልንበት የኛ ቤት አይፈርስም ብዬ ከዚህ ግቢ አፈር ይዤርኩኝ አንተ ስታጸሊ አሜን ብዬ ሄርኩኝ ያንን አፈር ወስጄ ግቢው ውስጥ ደፋውኝ የሚገርመው የሁሉም ቤት ሲፈርስ የኛ ብቻ አልፈረሰ እንደዚህ አለችኝ እቴ አብዳለች አይምሮ አለቀዋል ከተማ ሁሉ ያቃል ሰፈርተኛ ሰው ሁሉ ያቃል የሚገርመው ከዚህ የተጸለየበት አንተ ስትጸልይ አሜን ብዬ ውሃና ዘይት ይጀሄርኩኝ ወስጄ እቴን ቀባዋት ያበደችው አይምሮ የሳተው እቴ አሁን ተፈውሳ ስራ ጀምራለች ያለች ነው ጌታን አመስግኖላ እንደዚህ አለችኝ ከባድ የሆነ ጨጓራዬን ያመኛል በጣም ነው የሚያሰቃየኝ መጣውኝ አንተ ጋር ጸለይክልኝ ያ አዋይ ተገልብጦ ባውንሳት ነፃ ነኝ ደና ነኝ ትላለች ጌታን አመስግኖላት